ሰላም ለእናንተ ይሁን። ሁለተኛ ቀናችን ነው። እግዚአብሔር የተባረከ ይሁን። ቅዱሳን ዛሬ የምናየው ቂም መያዝ መንፈሳዊ ጥቃት ነው የሚል እናያለን። መነሻችን ወንጌል ማቴዎስ አምስተኛው ምዕራፍ ከቁጥር 23 እንደዚህ ይላል። እኔ ከቁጥር 21 አነበዋለሁ። ለቀድሞ ሰዎች አትግደል፣ የገደለ ይፈረድበታል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ያለ አግባብ የሚቆጣ ይፈረድበታል። ማንም ወንድሙን ጅል የሚል በሸንጎ ፊት ይጠይቃል፣ ደደብ የሚል ደግሞ የገሃነም ፍርድ ይፈረድበታል። ስለዚህ መብአን በመሠዊያ ላይ ለእግዚአብሔር በምታቀርበት ጊዜ ወንድምህን የተቀየመበት ነገር መኖር ትዝ ቢልህ መብአን በዚያ በመሠዊያ ተተው ተወው። በመጀመሪያ ሂደህ ከወንድም ጋር ተስማማ፣ ከዚያ ተመልሰ መብአን ለእግዚአብሔር አቅርብ። የከሰስህ ባለ ጋራ እንዳያስፈርድብህ፣ ዳኛውም ለአሳሪ አሳልፎ እንዳይሰጥህ፣ በወህንም እንዳትቀጣ በመንገድ ላይ ሳለህ ከባለ ጋራ ጋር ፈጥና ተስማማ። አያችሁ፣ በጣም የሚገርም ነገር ነው። ምን እያለ ነው? የተቀየመበህ ሰው ካለ ወይ የተቀየምክበት ሰው ካለ፣ ልብህ በቂምታ ካለ ወይ ያሰረ ሰው ካለ ወይ ያሰርከው ሰው ካለ፣ ምን እያለ ነው? አሳልፎ ለሚያጠቡ ወይም አሳልፎ ለአሳሪዎች፣ አሳልፎ ደግሞ በጣም ለሚጨቁንህ ነገር አሳልፎ እንዳይስተጠንቀቅ ይላል። አየ፣ ቂም መያዝ ማለት ወይ የተበደልከውን በደል በልብህ መያዝ ወይም ደግሞ ስለሌሎች ሰዎች በልብህ መያዝ ወይ ሌሎች ሰዎች መበደል ራሱ በቂም ኤሪያ ካለህ መጽሐፍ ለአሳፋሪ ወይም ደግሞ ለአሳሪ ወይም ለጨኳኝ አሳልፎ ይሰጣል። ሳጠናው ይህ ጨኳኝ ማን ነው ስለው መልአክ አይደለም፣ እግዚአብሔር አይደለም፣ ለሰይጣን አሳልፎ ይሰጣል። በጣም ተቀያሚ ሰው ከሆንክ፣ በልብህ የምትይዝ ከሆንክ መንፈሳዊ አታክ አለብህ። በሕይወትህ በጥቃት ውስጥ ነው ያለው። ሰይጣን እየመታ ያለ ወንድም፣ እህት፣ አባት፣ እናት ነህ ማለት ነው። በጣም መጠንቀቅ ያለብህ ነገር ከቂምታ ልብ መጠበቅ ይገባሃል። መጽሐፍ ሲናገር ምሳሌ 4:23 ሕይወት ከሱ ይፈልቃልና ከማንም በላይ ልብህን ጠብቅ ይላል። ልብህ ከቂምታ ጠብቀው፣ ከመቀየም ጠብቀው። ትዝ ይላችሁ ይሆናል አንደኛ ሳሙኤል 16ኛው ምዕራፍ ሲናገር ሳኦል 40 ዓመት ነው ያገለገለ፣ 2 ዓመት በመንፈስ 38 ዓመት በስጋ። ሳኦል ላይ የነበረ መንፈስ በጣም የቆጣ መንፈስ ነው። ሳኦል ላይ የነበረ መንፈስ በጣም የቂም መንፈስ ነው። ሳኦል ላይ የነበረው የቅናት መንፈስ ነው። ዳዊትን ሊገድል ያልገባበት ከተማ የለም። መጨረሻ አገር ለቆ ፍልስጤም እስከሚሄድ ድረስ ያ የቂም መንፈስ ሲያሳድደው እናየዋለን። ቂም ካለህ የሰው ጉዳት ነው የምትፈልገው። ቂም ካለህ የሰው ሐዘን ነው የምትፈልገው። ቂም ካለህ የሰው ክፉ ውድቀት ነው የምትፈልገው። ቂም ካለህ የሰውየው ሞት ሳይቀር ልትፈልግ ትችላለህ። በልብ የምትመኘው እግዚአብሔር ያውቃል፣ ብዙ ክፉ ክፉ ነገር አለ በሰውየው፣ በእህት፣ በወንድም፣ በአባት፣ በእናት፣ በቂም በኩል። ለዚህ ነው ወደ አሕዛብ ስንመለስ ወደ ጥንቆላ ሄደው ሰዎች የሚያስገድሉ ከቂም የተነሳ ነው። ዛሬ ምሽት ልብህ ከቂም መጠበቅ እንዳለብህ ይናገራል እግዚአብሔር። ጠብቀው፣ እንዳትቀየም። መጽሐፍ ሲናገር ምን ነው የሚለው? እግዚአብሔር የተባረከ ይሁን። ሉቃስ 9ኛው ምዕራፍ ቁጥር 54 አንድ ጊዜ ጌታ ኢየሱስ ክርስቶስ በሰማሪያ ማለፍ እምቢ ስላሉት የሰማሪያ ሰዎች ደቀ መዛሙርት በጣም አዘኑ፣ በጣም ተቆጡ፣ በጣም ተቀየሙ። ምን ብለው ጠየቁት? ኤልያስ ከሰማይ እሳት አውርዶ ጠላቶቹን እንደበተንና እንደመታቸው ከሰማይ እሳት እናውርድና እንግደላቸው፣ የሰማሪያ ሰዎች ይገደሉ ይሙት አሉት። ጌታ ኢየሱስ እንደዚህ አላቸው፣ ከየተኛው መንፈስ መሆኑ አታውቁም እንዴ? በልባችሁና አእምሯችሁ ላይ የሰፈነ መንፈስ የቂም መንፈስ አይደለም፣ የሐዘን መንፈስ አይደለም፣ የቁጣ መንፈስ አይደለም፣ የመረጋጋት ይቅር የማለት መንፈስ ነው ማለት ነው። ዛሬ ምሽት አያችሁ፣ ቂም ያዝክ ሰው ከቂም የተነሳ ክፉ እንድትናገር፣ ክፉ እንድታደርግና ክፉ እንድትወስን የሚገፋፋ ኃይል የየትኛው መንፈስ መሆኑ ማወቅ አለበት። ቂም መያዝ መንፈሳዊ ጥቃት ነው። ከዚህ መንፈሳዊ ጥቃት ዛሬ ምሽት ነፃ መሆን አለበት። እንዴት? አንድ መንገድ አሳያለሁ። የተቀየምከው ወንድም፣ እህት፣ አባት፣ እናት እንደምንም ተጋድለህ እግዚአብሔር ጸጋ ይሰጠሃል፣ ምሕረት ያበዛልሃል። በጸሎት ሆነ ባርከው፣ በጌታ በኢየሱስ ስም ስሙን ጥራው። በኢየሱስ ወንድሜን፣ በኢየሱስም እህቴን፣ አባቴን፣ እነቴን ባረኳቸው በሉ። በምትባረኩበት ሰዓት የሆነ ሪሊፍ ታገኛላችሁ፣ ነጻ ትሆናላችሁ። ተቀይማችሁ በልባችሁ ይዛችሁ ከቀጠላችሁ ግን ሰውየው ወንድምን፣ እህትን፣ አባትን፣ እናትን የእሱን ስም ለማጠቆር ወይ ክፉ ነገር ለማድረግ የምትቆጥበት ኤራ ሳይታወቅባችሁ አንድ መንፈሳዊ ጥቃት ውስጥ ትገባላችሁ። እናንተም ሊገድላችሁና እናንተም ሊጎዳችሁ ይችላል። ዛሬ ምሽት ከመንፈሳዊ ቂም ወንድማችሁና እህታችሁ፣ አባትናት በመባረክ ነጻ አውጡ። በጌታ በኢየሱስ ስም ተባረኩ።